እንደምን አላችሁ ልጆች? እንኳን ወደ ሻሸመኔ በሰላም መጣችሁ። አሁን እኔ ሻሸመኔ ላይ የሚመረተውን ሻሸመኔ ላይ የተሰራውን ቅርጻ ቅርጽ አስጎበኛችኋለሁ። ይሄ የምታዩት ቄሮ ይባላል። ቄሮ እንግዲህ በባህላችን በአርሲ ባህል እንግዳ ሲመጣ በፈረስ ሲመጣ ውጪ ላይ ቁጭ ቆሞ ይቀበላል ማለት ነው። ይሄንን ፈረሱን ይዞ ገመዱን ይዞ እንኳን ደህና መጣ አባቴ፣ እንኳን ደህና መጣ ዘመዴ ብሎ ልጁ ነው ፈረሱን የሚቀበላቸው። ይሄ የለበሰው ከልኦ ይባላል። የአርሲ ባህልን ለማመልከት ነው። ይሄ ያሰረው ደግሞ እንደ ሻሽ ነገር ነው። ጸጉሩ ያው እንደምታዩት ነው። ልብሱም የባህል ልብስ ነው የለበሰው። እንደገና ደግሞ እዚህ ጋር ስታዩ ይሄ ፈረስ ነው። ያው ፈረሱ ብዙ ነገሮች አሉት። ተውቧል። ፈረሱም ቆንጆ ሆኗል። የምታዩት ደግሞ ሽማግሌ ነው፣ አባገዳ። እንግዳው ወደ እነሱ ቤት ሲመጣ ልጁ ደግሞ እንኳን ሰላም መጣህ ብሎ ተቀብሎታል። በአርሲ ባህል እንግዳ እንደዚህ ይቀበላሉ ማለት ነው። ስለዚህ ይህን ፈረስ የምታዩት በቅርጻ ቅርጽ የተሰራ ነው። ፈረሱ ከተለያየ ነገር የሚሰራ ነው። ውስጡ ፌሮ አለ፣ የተለያየ ነገር አለ። ሽማግሌውም ደግሞ ያው ስታዩት ሰው ይመስላል። እሱም በቅርጻ ቅርጽ ተሰርቶ ነው። ጫማ አለው፣ አለንጋ ይዟል፣ ሸቤና ይባላል። ኮርቻ አለው፣ ብዙ ነገር አለው ፈረሱ። እዚህ ጋር ስታዩ ይሄ ደግሞ ዛፍ ነው። ይሄ ዛፍ ከምንድን ነው የተሰራው? ስታዩት ዛፍ ይመስላል። ይሄ ዛፍ አንደኛ ከስፖንጅ እየተቆራረጠ በማስቲሽ ሞራሌ አለ ስሩ፣ ሞራሌው ላይ እየተለጠፈ እንደገና እዚህ ላይ ደግሞ አቡጀዲ ጨርቅ ተጠቅልሎ አጠና ላይ አስመስዬ ነው እንደዚህ አድርጌ የሰራሁት ማለት ነው። እናንተም ቀለል ባለ መልኩ ዛፍ እንደዚህ መስራት ትችላላችሁ፣ ማሳመር ትችላላችሁ። አረንጓዴ ነገር በመቀባት ስፕሬ በመቀባት እንደዚህ ያሳምራችሁ ጌጣጌጥ መስራት ትችላላችሁ። እዚህ ጋር ደግሞ የምታዩት የአርሲ ባህል ነው። የሻሸመኔ ከተማ አርሲ ባህል ሀደ ሲንቄዎች ይባላሉ። ሀደ ሲንቄዎች ደግሞ እንደዚህ አይነት አለባበስ ነው የሚለብሱት፣ እዚህ ጋር እንደምታዩት ማለት ነው። አሁን ለምሳሌ እቺ ያደረገችው እዚህ ጭንቅላቷ ላይ ያሰረችው ጨሌ አዳ ይባላል። እዚህ ግንባር ላይ የሚታሰር ጨሌ ነው። ይሄ ደግሞ ደርበታ ይባላል፣ አንገት ላይ የሚደረግ ነው። ይሄ ደግሞ ያሰረችው ጉፍታ ይባላል። ከስር ያለው ደግሞ ነጭ ሻሽ ይባላል። ይሄ ደግሞ ቆሎ ይባላል፣ ከላይ የለበሰችው። ይሄ ደግሞ መቀነት ነው፣ ወገቧ ላይ ያሰረችው። ወይም የለበሰችው የአርሲ ባህልን ነው የሚያመለክተው። ይሄ ደግሞ ካባ ለብሳለች። ይሄ ካባ ደግሞ ከቁርበት የሚሰራ ነው። ይሄ ግን ሞዲፊክ ተደርጎ ነው እዚህ ጋር የተለበሰው ሁሉ የተሰራው ማለት ነው። ይሄ ደግሞ ዛጎል ነው፣ ያው ኤሌላን ይባላል በኦሮምኛ። ዛጎል የተሰራው ለዛ ነው፣ ለዚህ ካባ፣ ለዚህ ወንደቤ የሚባል ነገር ለዛ የተሰራ ነው ማለት ነው። ይሄ ደግሞ የያዘችው ሲንቄ ይባላል። ይሄ ዱላ ይመስላል፣ ስታዩት ዱላ አይደለም፣ ትልቅ ትርጉም አለው። ይሄ ሲንቄ ማለት ሰላም ነው። ሴቶች ይሄንን ይዘው እንደዚህ ለብሰው ከወጡ የሰላም እናቶች ናቸው ማለት ነው። ችግር ካለ ችግር እንዳይፈጠር ያስቆማሉ። የሚጣላ ሰውም ካለ እንደዛው ነው። ዝናብም ከጠፋ ዝናብ ለመለመን ሰላምም እንዲፈጠር ለመለመን ይወጣሉ። ትልቅ ክብር አላቸው ማለት ነው። እነዚህ በመደዳ የምታያቸው ሀዶሌ ሲንቄ ይባላሉ። የሲንቄ እናቶች ናቸው፣ የሰላም እናቶች ነው የሚባሉት። አሁንም ደግሞ እዚህ ጋር ስታዩ አባገዳዎች አሉ። እነዚህ አባገዳዎች ኦሮሞ ሴራ አባገዳ፣ በአባገዳ ስነ ስርዓት የሚተዳደር ነው። ኦሮሞ ማለት ያንን ስርዓት ለማሳወቅ ነው። እንደዚህ የለበሱት ስታዩ ልብሳቸውን ያው ይሄ ጋቢ ነው። ይሄ ደግሞ እዚህ ጋር መረታ ይባላል፣ ጭንቅላታቸው ላይ ያደረጉት። ይሄ ደግሞ ኡሌ አባገዳ ይባላል ዱላው። እነዚህ እንደዛ ለብሰው ተሰልፈዋል ማለት ነው። ይህንን ለማመልከት ነው። እንደገና እዚህ ጋር ስንመጣ ይሄ በሆንትን ነው የሚባለው፣ ከለቻ ይባላል። አባገዳዎች አለቃ የሆኑት ይሄ ከለቻ ጭንቅላታቸው ላይ እንደዚህ ግንባራቸው ላይ
ያደርጋሉ ማለት ነው። ይሄ ቆሪ ይባላል። ቆሪ ማለት ያው ገንፎ የሚደረግበት ጩኮ የሚደረግበት የተለያዩ የባህል ምግቦች የሚደረግበት ሰርግ ሲኬድ እንደገና ሴት ልጅ ስታገባ በዚህ ተሰርቶ ይሰጣታል ማለት ነው። ይሄ ኦሪጂናሉ ነው። እዚህ ጋር የምታዩት ደግሞ ሸንኤ ነው። ሸንኤ ማለት ይሄ ማለት ነው። ይሄ ሸንኤ በእንጨትም ይሰራል በገልም ይሰራል። ያው እንደምታዩት ሞዲፊክ ነው፣ በፋይበር ነው የተሰራው። ይሄው ነው ሲቀባባ ግን ይሄው ነው የሚሆነው ማለት ነው። ይሄ ገና ያላለቀለት ነው። እዚህ ጋር የምታዩት ዛጎል ይሄው እዚህ ጋር አለ ዛጎሉ። እዚህ ጋር የምታዩት ገመድ ማለው ይሄው እዚህ ጋር አለ። እንደገና እዚች ጋር ትንንሽ እየጨለ ያለች እዚህ ጋር ማለ እዚህ ጋር ማለ። ይሄው ነው ኮፒ ተደርጎ የተሰራው ማለት ነው። እዚህ ጋር ገጠር አካባቢ ያለውን ባህል ለማስተዋወቅ ነው። አንድ እናት እህል ታበጥራለች። እህል ስታበጥር ደግሞ ልጆች ቁጭ ብለው እህሉን ይለቅማሉ። እዚህ የተነጠፈው ቁርበት ነው። እንደምታዩት ቁርበቱ ላይ እህሎች አሉ እና እህሎቹን ይለቅማሉ። ዶሮቹ ደግሞ የወዳደቀውን እህል ይለቅማሉ። ይሄ አውራ ዶሮ ነው። ያቺ ሴት ዶሮ ናት። እየለቃቀሙ ነው ማለት ነው እህሉን ለመብላት። እዚህ ጋር ደግሞ ሁለት ልጆች እዚህና እዚህ ጋር ቆመዋል። እነዚህ ጋሜና ጉዳያ የሚባሉ ናቸው ማለት ነው። የልጅነት ጊዜ እጃቸውን እንደዚህ ነው የሚያሳልፉት። ይሄ ያው እንደ ቅድሙ እንደነገርኳችሁ ቁርበት ነው። የበግ ከበግ ላይ እንትን ያለ ቁርበት የበግ ቁርበት ነው። ያም እንደዛው ባህልን ለማስተዋወቅ ብሎ ነው እንደዚህ የለበሱት። አዮ ደግሞ ሰፌድ ይዛለች። ሰፌዱ ላይ ደግሞ እህል አለ፣ እሱን ለማመልከት ነው። እዛም ጋር አንድ ሴት ልጅ አለች እየለቀመች ነው። እዚህ ጋም መላጣ ነው። እዚህ ጋር ጸጉሩን አይታችሁ ከሆነ ይሄ ባህልን ለመግለጽ ነው። ይሄም ጋሚ ይባላል። ቆሻሻ እየለቀሙ ነው፣ እናታቸውን እየረዱ ነው። የድሮ ባህል እንደዚህ ነው። ይሄን ለማሳወቅ ነው እንግዲህ ይሄ የተሰራው። እንደገና ደግሞ እዚህ ጋር የምታዩት ከሀይላንድ የተሰራ ነው። የስቦንጆ አይነት ዛፍ ከሀይላንድ እንደዚህ እየተሰራ ማሳመር ይቻላል፣ አረንጓዴ ማድረግ ይቻላል ለማለት ነው። ይችን ለመግለጽ ነው እዚህ ጋር የተሰራው ማለት ነው። ይሄን ደግሞ የምታዩት ይሄ ኦዳ ነው። የአባገዳ ስርዓት የሚካሄደው እዚህ ኦዳ ስር ይካሄዳል ማለት ነው። እንደዚህ መሰራት ይቻላል። ይሄ የተሰራው ከስፖንጅ ነው፣ ከአቡጀዲ ጨርቅ ነው። ስሩ ደግሞ ምን አለ ስሩ ሽቦዎች ምናምኖች አሉ ማለት ነው። እናንተም እንደዚህ መሞከር ትችላላችሁ። እዚህ ጋር የምታዩት ደግሞ የእኔ ምስክር ወረቀቶች ናቸው። በየጊዜው በተለያየ ጊዜ ስሰራ የተለያየ ምስክር ወረቀት ተሰጥቶኝ እሱን ለማስተዋወቅ ብዬ ነው እዚህ ጋር የሰበሰብኩት። እንግዲህ ያስጎበኘኋችሁ ቅርጻ ቅርጽ በሻሸመኔ ከተማ ውስጥ የሚገኙትን ባህል ነው። እነዚህ የባህል ስራዎች የተሰሩት በተለያየ ጊዜ ነው። በከተሞች ቀን የሚባል አለ። ከተማ አገርን እወቅ፣ አገርን ለማስተዋወቅ ከተማን ለመሸጥ የሚካሄድ የሆነ ፕሮግራም ነበሩ ከዚህ በፊት። እዛ ፕሮግራም ላይ ለማቅረብ ነበር የተሰሩት እነዚህ ማለት ነው። እነዚህ ቅርጻ ቅርጾች እነዚህን ቅርጻ ቅርጾች ደግሞ የሰራሁት እኔ ነኝ እና እናንተም ልክ እንደኔ ለመስራት በትርፍ ጊዜያችሁ እንደዚህ አይነት ነገር ብትሞክሩ ጥሩ ነው። ወደፊት ደግሞ የበለጠ ስራ ውስጥ መግባት ትችላላችሁ። ልጆች እንደመሆናችሁ መጠን ብትሞክሩ ብዙ ነገር ብትሰሩ ብዬ ላሳያችሁ ስለፈለግኩ ነው ይህን ያህል ያስጎበኘዋችሁ። በርትታችሁ መስራት ትችላላችሁ። ባላችሁበት ቦታ የሀገራችሁን ባህል በተለያየ አንግል እየሰራችሁ ማሳየት ትችላላችሁ። ለምሳሌ የአማራ አማራ ክልል፣ የኦሮሚያ ኦሮሚያ፣ የደቡብ የደቡብን፣ የተለያየ የአፋር አፋርን፣ የሁሉንም ክልል እየሰራችሁ የሀገራችሁን ስራ ማውጣት ትችላላችሁ። ባህል ደግሞ ማስተማር ትችላላችሁ፣ መማር ትችላላችሁ። እንደዚህ አይነት ነገር ስራ እየሰራችሁ እየተለማመዳችሁ መሄድ ትችላላችሁ። ይሄን እያሳየዋችሁ ነው። በርትታችሁ ትሰራላችሁ ብዬ
ጠብቃለሁ። አመሰግናችኋለሁ። ሻሰማኔ ሻሴ ሻማ